ቴክኖሎጂ በአሁኑ ወቅት ያለምን እድገትና ያንዳንዱን የለተለት እንቅስቃሴ የሚዘውር ሞተር ሆኗል። በዚህ የተነሳ የዲጂታል ቴክኖሎጂ ዕውቀት ከመንግስዮም በላይ አስፈላጊ እየሆነ መጥቷል። በዚህ ለቴክኖሎጂ ጥገኛ በሆነ ዓለም ውስጥ ታዲያ የልጆች አስተዳደግና ትምህርትም ቢሆን ከአመታት በፊት ከነበረው በእጅጉ የተለየ ሆኗል። ያ በመሆኑ ተንቀሳቃሽ ስልኮች፣ ታብሌቶችና ዲጂታል ጨዋታዎችም በልጆች ለተለት እንቅስቃሴ ውስጥ እየተካተቱ ነው። በመሆኑም ልጆች እነዚህን ቴክኖሎጂዎች በሚጠቀሙበት ጊዜ ከነዚህ ቴክኖሎጂዎች ጀርባ ያለውን አመክንዮ በመረዳት የፈጠራ ችሎታቸውን እንዲያዳብሩና አዳዲስ ነገሮችን እንዲማሩ ማድረግም ወሳኝ ነው። ይህንን በመገንዘብ ይመስላል ቢብሎኪ የተባለ ኢትዮጵያዊ መተግበሪያ ልጆችን በጨዋታ መልክ በማስተማር ዕውቀት እንዲጨብጡ በማበረታታት ላይ ይገኛል። ሰላም ጤና ይስጥልን የዝግጅታችን ተከታታዮች፣ የዛሬው የሳይንስና ቴክኖሎጂ ዝግጅትም በዚህ መተግበሪያ ላይ ያተኩራል። አብራችሁን ቆዩ። ቢብሎኪ ናታን ዳምጠው በተባለ ኢትዮጵያዊ ወጣት የተሰራ መተግበሪያ ሲሆን ዓላማውም ልጆች መሰረታዊ የኮምፒውተር ፕሮግራም ዕውቀት እንዲኖራቸው ለማድረግ በጨዋታ መልክ ትምህርት መስጠት ነው። መተግበሪያው ልጆች ሊገነዘቡት በሚችሉት ሁኔታ በቀላሉ ለመማር የሚረዳ ሲሆን የመማር ሂደቱን ለልጆች አስደሳችና ሳቢ ለማድረግም ስዕላዊ መግለጫዎችን ይጠቀማል። የቢብሎኪ መስራችና ዋና ስራ አስኪያጅ ወጣት ናታን ዳምጠው እንደሚለው ይህንን መተግበሪያ የሰራው የኮምፒውተር ሳይንስ የመጨረሻ ዓመት የዩኒቨርሲቲ ተማሪ ያለ በ2010 ዓ.ም ሲሆን መነሻውም በዩኒቨርሲቲ ቆይታው ያጋጠመው ችግር ነው። የቢብሎኪ ዋነኛው መነሻ ምርት እንገባ ኮምፒውተር ሳይንስ ነው የገባው። ከዛ በኋላ ኮምፒውተር ሳይንስ ምርት የሚያስፈልጉት ቤዚክ የሆኑ እውቀቶች አልነበረኝም እና ካምፓስ ውስጥ ነው በደንብ ለኮምፒውተር ፕሮግራሚንግ የተዋወቅኩት ማለት ነው። ትንሽ ትምህርት ያስቸግር ነበረ። ከአመታት በኋላ ካዝኖቼ የዛ ጊዜ 10-11 ነበሩ እና እነሱ ጌም ሲጫወቱ አየኋቸው፣ የሞባይል ጌሞች ማለት ነው። ክላሽ ኦፍ ክላንስ የሚባለውን እስካሁን ድረስ የሚያስቸግረኝ ጌም አለ። እሱ ጌም ላይ ሲጫወቱ አይቼ እነዚህ ልጆች ይሄን ጌም አንደርስታንድ ካደረጉት የኮምፒውተር ፕሮግራሚንግ የሚባለውንም ትምህርት በቀላሉ አንደርስታንድ እንዲያደርጉ ማድረግ ይቻላል። ትምህርቱን በቀላሉ እና ለልጆች በጣም በሚያጫወት መንገድ ካቀረብ ነው ትምህርቱን ማስተላለፍ ለልጆች ይቻላል ማለት ነው። እሱም ነው እንደ መነሻነት የጠቀምኩት። ይህ ትምህርት ነክ ቴክኖሎጂ ከ7-14 ዓመት እድሜ ላላቸው ልጆች የተዘጋጀ ሲሆን ምንም አይነት የኮምፒውተር እውቀት የማይጠይቅ በመሆኑ ለጀማሪ ልጆችም ተስማሚ ነው። ከዚህ በተጨማሪ አፍሪካዊ መተግበሪያ እንደመሆኑ መጠን የአገሪቱን ተግዳሮቶች በመረዳት በተንቀሳቃሽ ስልክ ያለ በይነመረብ ግንኙነት የሚሰራም ነው። ቢብሎኪን ቆንጆ የሚያደርገው አንደኛው ነገር አፕሊኬሽኑ ካለ ኢንተርኔት አክሰስ መደረግ ነው። አንዴ ዳውንሎድ ከተደረገ በኋላ ካለ ኢንተርኔት 100 ሌቭሎችን ማግኘት ይችላሉ ማለት ነው። አፕሊኬሽኑን ዳውንሎድ ለማድረግ ትንሽዬ ሜጋባይት ነው፣ ሰፊ ከ35-40 የሆነ ሜጋባይት ነው። ይህንን የሚያደርግንበት ምክንያት ኢትዮጵያ ውስጥና አብዛኛው የአፍሪካ ሀገራት ውስጥ የኢንተርኔት ኮኔክሽን ያን ያህል አልተሰራጨም። በዚህ ምክንያት ተጠቃሚዎች የተለያዩ መማሪያ አፕሊኬሽኖች ሳይሆን አክሰስ እያገኙ አይደል። ይሄ ነገር እኛ ላይ እንዳያጋ አፕሊኬሽኑን አንደኛ በትንሽዬ በሆነ የሞባይል ዳታ እንዲያውዙ ኢንተርኔት ሳይጨርስባቸው፣ ከዛ ቀጥሎ ደግሞ አንዴ ዳውንሎድ ካረጉት በኋላ ሁሉንም ነገር ኦፍላይን አክሰስ ማድረግ ይችላሉ ማለት ነው። መተግበሪያውን የበለጠ አሳታፊና አስደሳች ለማድረግ የጨዋታውን አጠቃላይ ሁኔታ ወደ ገሃዱ ዓለም ለማምጣት ገጸ ባህሪያትንም ይጠቀማል። በዚህም ልጆች እንደ ፐዝል ያሉ ምርምርና ማሰብ የሚጠይቁ ጨዋታዎችን ሲጫወቱ የጨዋታውን እንቆቅልሽ ለመፍታት በሚጥሩበት ጊዜ አዲስና የተሻለ የመማሪያ መንገድን መለማመድ ይችላሉ። በመተግበሪያው ልጆች በቅደም ተከተል ማስቀመጥንና ቀለበት መስራትን በመሳሰሉ ጨዋታዎች መሰረታዊ የኮምፒውተር ፕሮግራሞችን የሚማሩ ሲሆን ለዚህ የሚያግዙ 100 ፈታኝ ደረጃዎች አሉት። እያንዳንዱን ደረጃ ሲጨርሱ ታዲያ እንዳፈጻጸም ውጤታቸው አዲስ ብሎኪዎች ለመግዛት የሚጠቀሙበት ምናባዊ ሳንቲሞችም ይሸለማሉ። ብሎኪዎች የጨዋታው ገጸ ባህሪያት ሲሆኑ ትልልቅ ጭንቅላትና አይኖች እንዲሁም ያልተመጣጠነ ትናንሽ አካላት ያላቸው የጨዋታው ገጸ ባህሪያት ናቸው። የእነዚህ አሻንጉሊት መሰል ገጸ ባህሪያት ቅርጽ ታዲያ ጨዋታውን ለልጆች አስደሳች ያደርገዋል። ከዚህ በተጨማሪ ገጸ ባህሪያቱ በቀለምም ሆነ ባለባበስ ራሳቸው ልጆቹን የሚመስሉና እንዲሁም ከዚህ ቀደም በአካባቢያቸው የሚያውቋቸው በመሆናቸው ለልጆቹ እንግዳ አይደሉም።
ሲጫወቱ ካያቸዋቸው ኦሬዲ ፋሚሊየር ከሆኑት ነገር ጋር ኦሬዲ ከዚህ በፊት አይቷቸው ከሚያውቋቸው ነገሮች ጋር ኢንጌጅ ማድረግ ነው የሚቀላቸው። እና አዲስ ነገር ኢንትሮዲስ ከማድረግ ማለት ነው። እኛ የተጠቀምናቸው ካራክተሮች ፋሚሊየር ካራክተሮችን ራሳቸው ልጆቹን የሚመስሉት በከለርም አለባበስም ልጆቹን የሚመስሉት ነው ልጆቹን ካራክተሮችን ለመስራት የሞከር ነው ማለት ነው። ለፓይለት ፕሮጀክታችን ጊዜ የሮፍናንን ምስል በጌም ካራክተር አድርገን ተጠቅመኖ ነበረ። ፓይለቶቻችን በኋላ ግን እስካሁን ድረስ ግን ላጅያጅ ለጀምበር የሚባሉ ሀዊ የሚባሉ ሁለት የፈርስት ኢትዮጵያን ኮሚክ ቡክ ካራክተሮች ተጠቅመንባቸዋል ማለት ነው። ሶ ለጀምበር እና ሀዊ ከአስር ከሚሆኑት ካራክተሮቻችን ዋናዎቹ ሁለቱ ሲሆኑ እነዚህ ካራክተሮች መጽሐፉ ኢትዮጵያ ውስጥም በዲያስፖራ ኮሚኒቲውም በደንብ ታዋቂነት አላቸው። ሶ እነሱን ካራክተሮቻችን ያጀምሩት በተቀማጭ ልጆቹ ኦሬዲ ፋሚሊየር ከሆኑት ካራክተሮች ጋር ኢንጌጅ እንዲያደርጉ አድርጓቸዋል ማለት ነው። ከዚህ በተጨማሪ በቅርቡ አድዋን የሚመለከቱ ገጸ ባህሪያትን ማካተታቸውን የሚናገረው ናታን ይህንን ማድረግ የፈለጉበት ዋናው ምክንያትም አብዛኛዎቹ ዲጂታል የልጆች ጨዋታዎች ከአፍሪካውያን ነባራዊ ሁኔታ ጋር ብዙም ቀረቤታ የሌላቸውና አካባቢውን የማይመስሉ በመሆናቸው ያንን ክፍተት ለመሙላት መሆኑንም ይናገራል። ሌላኛው ሪዝን ይህንን እያደረግንበት ያለው ምክንያት ዓለም ላይ ያሉትን ጌሞች ካያቸዋቸው ሪፕሬዘንቴሽን የሚባል ነገር ያንሳቸዋል። ያጧቸው ካራክተሮች ነጮች ናቸው፣ ጥሯቸው ቡኒ ሊሆን ይችላል ወይም ሌላ ብሎንድ አይነት ሊሆን ይችላል። ባለባበሳቸው ልጆቹ አይተውት የማያውቁት ነገር እና እነሱ ሪፕሬዘንት የማያደርግ ካራክተሮች ነው ያሉት። እኛ ግን በፊቶቻቸው፣ ቀለማቸው፣ በጸጉሯቸው፣ ባለባበሳቸው ልጆቹን አስማጅ ስፓስሎች ሪፕሬዘንት የሚያደርግበት መንገድ ነው ስላለው ማለት ነው። ናታን እንደሚለው ቢብሎኪ በየጊዜው እየተሻሻለ የሚሄድ መተግበሪያ ሲሆን በቅርቡም የተሻሻሉ ጽንሰ ሐሳቦችንና ተጨማሪ ተግባራትን ያካተተ ቢብሎኪ 4.0 በሚል መጠሪያ መተግበሪያውን አሻሽሏል። በዚህም የውስጥ መተግበሪያ መማሪያ፣ የወላጅ ቁጥጥርና ሌሎች ማሻሻያዎች ተደርገውበታል። ቢብሎኪ እንደ ትምህርትም ቢሆን እንደ ጌም ነው የተሰራው። ሶ ልጆች ለረጅም ሰዓት ስልካቸው ላይ ወይም ጌሞች ላይ እንዲያጠፉ አንፈልግም። ሶ ይህንን ግን ዝም ብለን መካከል ስለማንችል በወላጅ ፍቃድ እንዲሆን ወላጆች ልጆቻቸው ረጅም ሰዓት ጌማቸው ላይ ስልኮቻቸው ላይ እንዳይቀመጡ ለወላጆች ቁጥጥር የሰጠንበት መንገድ ነው፣ አዲስ ፊቸር ነው። ሶ ይሄ ነገር ምንድን የሚያደርገው ወላጆቹ ለልጆቻችን የሚጫወቱበትን ሰዓት እዛ ላይ ሞላሉ፣ ልክ እሱ ሰዓት ሲያልቅ ያቆማል ማለት ነው አፕሊኬሽን። ከዛ ድጋሚ መጠየቅ ወላጆቻቸውን ይኖርባቸዋል ማለት ነው። እኛ አንዱ ሲሆን ሌላኛው ደግሞ ልጆቹ ከዛሬ ምን አቺቭ እንዳደረጉ፣ ምን እንደተማሩ፣ ቀጥሎ ምን አይነት ፕሮግረሶች አሏቸው የሚሉትን ነገሮች ደግሞ ለወላጆች ሪፖርት የሚያደርግ አንድ ፊቸር የጨመር ነው ከወላጆች ጋር የተገናኘ ማለት ነው። ከወላጆች ጋር የተገናኘ ዋናው ፊቸር እሱ ሲሆን በየወሩ ሁል ቀን አዳዲስ ነገሮችን ጌሙ ላይ ለመጨመር ሞክራለን። መተግበሪያው በአሁኑ ጊዜ በነጻ የሚጫን ሲሆን እስካሁን ድረስ በዓለም ዙሪያ ከ17,000 በላይ የሆኑ ሰዎች እየተጠቀሙበት መሆኑንም ገልጿል። በሚቀጥሉት ከ5-10 ባሉት ዓመታት ደግሞ ለ50 ሚሊዮን ተጠቃሚዎች ቢብሎኪን ተደራሽ ለማድረግ እና በተለይም ለአፍሪቃውያን መሰረታዊ የኮምፒውተር ፕሮግራም ችሎታዎችን የማስጨበጥ እቅድ አለው። ይህንን እቅድ ተግባራዊ ለማድረግም መተግበሪያው የተለያዩ የአፍሪቃዊ ቋንቋዎችንና ታዋቂ አፍሪቃውያንን በገጸ ባህሪነት እንደሚያካትትም ይናገራል። ወደ 50 ሚሊዮን የሚያቀድነው ምክንያት አፍሪካ የያንገስ ፖፕሌሽን ያለበት ኮንቲኔንት ልክ በኢትዮጵያው ያሉ ሀገራችን ብዙ አሉ። አፍሪካ ውስጥ ይሄ የኮምፒውተር ፕሮግራሚንግ የሚባለው ትምህርት አልተሰራጨም ገና ማለት ነው። ብዙ ልጆች እና ብዙ ወጣቶች ለዚህ ለኮምፒውተር ፕሮግራሚንግ የሚባለው ትምህርት ጭራሽ አክሰስ የላቸውም ማለት ነው። ይህን እቅድ ለመድረስ የምናደርገው የተለያዩ አፕሊኬሽናችንን የተለያዩ የአፍሪካ ሀገር ቋንቋዎች ፈረንሰኛ፣ አረብኛ፣ ስዋሂሊ እና ሌሎች ዋና ዋና የሚባሉ ቋንቋ ኢንክሉዲንግ አማርኛ እና የተለያዩ የኢትዮጵያ ሀገር ቋንቋዎች ውስጥ በመተርጎም አፕሊኬሽን ውስጥ የሁሉም አፍሪካ ሀገሮች ተደራሽን በማድረግ ነው አንደኛ እቅዳችን። ፕላስ አፕሊኬሽኑን ልክ አሁን የጌሙ ካራክተሮች ኢትዮጵያኖችን እንደሚወክሉ ደግሞ የተለያዩ አፍሪካ ሀገሮች ደግሞ አይከን የሚባሉ አፍሪካዎች በሀገሮቻቸው ታዋቂ የሚባሉ ሰዎችን ወደ አፕሊኬሽኖቻችን በመግባት ለፕሌየሮቹ አፕሊኬሽን ቀረቤታ እንዲኖረው እናደርገዋለን ማለት ነው። ልጆች በወደፊት ህይወታቸው በየትኛውም የሙያ መስክ ቢሰማሩ አዳዲስ ነገሮችን ፈጣሪዎች እንዲሆኑ
የዲጂታል ክህሎት አስፈላጊ ነው። ይሁን እንጂ ድሃ ሀገራት ከዚህ ራቁ ናቸው። በመሆኑም የዲጂታል ዕውቀት የኩልነት ጥያቄ በመሆኑ የቴክኖሎጂ ዕውቀትን መቅሰም እድለኛና ልዩ መብት ላላቸው ጥቂት ልጆች ብቻ ሳይሆን ለሁሉም መዳረስ እንዳለበት አንዳንድ የዘርፉ ባለሙያዎች ይከራከራሉ። በዚህ ረገድ ቢብሎኪን የመሳሰሉ ሀገር በቀልና አካባቢያዊ ችግርን የተገነዘቡ የቴክኖሎጂ ፈጠራዎች የሚጫወቱት ሚና ቀላል አይመስልም። የዛሬው የሳይንስና ቴክኖሎጂ ዝግጅት